አዎ፣ በድርድሩ ውጤት ቢገኝ ማንም የሚፈልገው ነገር ነው። ያ የሚፈጥረው ነገር አለ። ቢያንስ ተጨማሪ ሰዎች እንዳይሞቱ ሊያግዝ ይችላል። መቀሌን ለመያዝ ተጨማሪ ሰው አይሞትም። የሆነ ቦታ ለማስተካከል እንደገና ሰዎች ሊሞቱ አይችሉም። ሰዎቹን ደግሞ ወደ ተንቤን በረሃ ሄደው እዛ በረሃ ላይ እንትን እያሉ ሽምቅ ውጊያ እያሉ ያው ከመረበሽ ይታቀባሉ። ስለዚህ በዛ መልክ ቢሆን ጥሩ ነው። ግን ይህንን የሚሉት ሰዎች አንዳንዴ ሲናገሩት የሚያምር ነው። ማንም ሰው በንግግር በውይይት እንዲፈታ ይፈልጋል። በንግግርና በውይይት የሚፈታ እንዲፈታ የሚያምን ሰው ደግሞ ለነገ መከራ አለማቆየትን ማረጋገጥ አለበት። ለነገ መከራ አለመቆየትን ማረጋገጥ ማለት ከማን ጋር ነው የምትነጋገረው? ከማንስ ጋር ነው እየተደራደርክ ያለው? ምን ሰጥተኸው በምንጉድ ምን ተቀብለህ ነው ይህን ጉዳይ ልትቋጭ የምትችለው የሚለውንም እሱንም በደንብ ጊዜ ወስዶ ማሰብ ያስፈልጋል። ድንገት ከእንቅልፍ ተነስክቶ እንዲህ ቢሆንስ ተብሎ የሚሰጡ አስተያየቶች ልክ ነው። ለስንፍና ሀሳብ ጥሩ ነው። ለማሳስቦ ግራ ቀኝ አይቶ ሁሉን ነገር መርምሮ ለሚመጣ ሰው ግን እንደምናስበው ከባድ ቀላል አይደለም። በጣም ውስብስብ ከባድ ነገር ነው። ሌላው ቀርቶ ጦርነቱ እነሱ ጀመሩት አንደኛውን ሁለተኛውን የሚለውን ትተን ጦርነት ባይኖር እንኳን በህወሓትና በኢትዮጵያ ፌዴራል መንግስት መካከል ያለው ልዩነት ምንድን ነው የሚለውንም በተገቢው መመርመሩ አስፈላጊ ነው። ከምንም በላይ በሁለቱ መካከል ልዩነቱ ምንድን ነው አይደለም። ከህወሓት ጋር እየተባበሩ ያሉ እንደ ሸኔ ያሉና ሌሎች ብሔርተኛ ድርጅቶችም አሁን አዳዲስ አማራማ አካባቢ ከህወሓት ጋር አብረው መንገድ የጀመሩ አሉ። እነሱ ሁሉ ማሰብ ያለባቸው ህወሓት ቅንነት የጎደለው የፖለቲካ ቡድን ዛሬ ላይ ከዚህ ሁሉ ውርደት፣ ከዚህ ሁሉ ሽንፈት፣ ከዚህ ሁሉ መዓት በኋላም ዛሬም ጭምር ለተሻለ መንገድ እያሰበ ሳይሆን ያችኑ የለመዳትን የበላይነት ካላመጣ፣ ኢትዮጵያ ውስጥ ካልዘረፈ፣ ካልገደለ፣ ቤተ መንግስቱን ተቆጣጥሮ በየአካባቢው ምስለኔ ካላስቀመጠ ሀገር መምራት አልችልም ብሎ የደመደመ ቡድን መሆኑ ማሳያው እዚህ ህገ መንግስት ላይ ቆርብ ያለው ሲል ማንም ጤነኛ ሰው ማሰብ ያለበት ይሄ ህገ መንግስት ህወሓትን ተመልካች ነው የሚያደርገው በኢትዮጵያ ፖለቲካ ውስጥ ተመልካች ነው የሚያደርገው። ቤተ መንግስቱ ውስጥ 178 የፓርላማ ወንበሮች፣ 126 የፓርላማ ወንበር፣ 100 ምናምን የፓርላማ ወንበር ያላቸው ኦሮሚያ፣ አማራ እንደዚህ ክልሎች ውስጥ ያሉ የፓርላማ ተመራጮች ናቸው መንግስት ላይ የበለጠ ሚና የሚኖራቸው። መንግስትን መንግስት የሚያደርገው ከፓርላማ ወንበር 270 በላይ ድምፅ ማግኘት አለበት። 547 ፓርላማ ወንበር ውስጥ 38 ወንበር ይዘ ኢትዮጵያ ፖለቲካ ላይ ፈላጭ ቆራጭ ልትሆን አትችልም። ስለዚህ ኢትዮጵያውያን የትኛውም አካባቢ ያሉ ኢትዮጵያውያን በሀገራቸው ጉዳይ ላይ ባለቤት ሆነው ሁሉም በእኩልነት የሚሳተፍበት በዜግነት የሚሳተፍበት ፖለቲካ ህወሓቶች አሁን እያነሱ ቢሆን እነዚህ ሰዎች ቅናቸው ኢትዮጵያ ውስጥ በቃ እስከዛሬ የደረሰው ነገር ትምህርት ሰጥቷቸዋል። በመጡበት መንገድ እንደማይቀጥሉም ተረድተዋል። ስለዚህ የሆነ ለውጥ አለ፣ ትንሽ ማሰብ ጀምረዋል፣ ከእውነታው ጋር ራሳቸውን አስማምተዋል ብሎ መደምደም ይቻላል። ተመልካች የሚያደርገዋቸውን ህገ መንግስት ከመጠን በላይ ሲያቀነቅኑለትና አይነካም ብለው እንዲሙጭጭ ሲሉ መልእክቱ ግልጽ ነው። እንደምንም ብለን ቤተ መንግስት እንድረስ እንጂ ከዛ በኋላ እንደ ቀደመው እንደለመድ ነው እናደርጋለን የሚል መደምደሚያ ነው። ስለዚህ ይሄ ሁሉ መሰረታዊ የሆነ ህወሓት ጋር ያለ ልዩነት አለ። ኢትዮጵያን እንደ ሀገር ሳይሆን አሁን እንደውም በፊት የሚለውን ፌዴሬሽን ትተው ኮንፌዴሬሽን አይነት አስተሳሰብ ነው እያራመዱ ያሉት። ስለዚህ አብረን የተወሰነ ጊዜ እንጓዝና ጎጆ በደንብ እንውጣና ከዛ በኋላ የየራሳችን ሀገር እንመስረት የሚል አደገኛ ለኢትዮጵያም ለአፍሪካም ጠንቅ የሆነ አስተሳሰብ የተሸከሙ ከዛ ህመማቸውና በሽታቸው ያልተፈወሱ ሰዎች መሆናቸውን እሱን ግንዛቤ ውስጥ መውሰዱ በጣም አስፈላጊ ነገር ነው። ስለዚህ ከእንዲህ አይነት ኃይል ጋር የሚደረግ ድርድር በጣም ውስብስብ፣ አስቸጋሪ፣ በፈተና የተሞላ ነው እና አሁን በሚደረገው ድርድር ውስጥ ከህወሓት ጋር በምን ጉዳይ ላይ ኢትዮጵያ መንግስት ሊስማማ ይችላል የሚለው
ያው አንዳንዴ የመላእክት ጣልቃ ገብነት የሚባለው ነገር እኮ እውነትም በእምነት ላሉ ሰዎች ላማኞች እኮ የኢትዮጵያን ፖለቲካ ምንድን ነው ከነሐሴ 18 በኋላ ሲያንቀዠቀዣቸው የገቡበት ነገር እኮ የኢትዮጵያን ጉዳይ እኮ በጣም በሚገርም ሁኔታ የሚስተካከልበት ምዕራፍ ውስጥ እኮ ነው ያስገቡት። ሶስተኛውን ዙር ጦርነት ቀስቅሰው የሆኑ አዳዲስ መንገድ መሪዎችን ይዘው ከሸኔ ጋር በርቀት ተባብረው እንደምንም ብለው ወልዲያ ደርሰው ከዛ በኋላ ምንም ተንገጫጨንም ብለን አዲስ አበባ እንገባለን ብለው የሞከሩት ሙከራ ህወሀት ከ1967 እስከ 2015 የሚል የ48 ዓመት የእድሜ ዘመናቸው የሚፈጸምበት ምዕራፍ ላይ እንዲገቡ ነው ያደረገው። ያንን በሰሜን እዝ ላይ ምንድን ነው ያንን ሶስተኛውን ዞር ጥቃት ሳይከፍቱ የኢትዮጵያ መንግስት ባለው ጉዳይ ላይ ልነጋገር ያለምንም ቅድመ ሁኔታ የትኛውም ቦታ በአፍሪካ ህብረት መሪነት እንገናኝና እንወያይ ባለበት ሁኔታ ከህወሀት ጋር ተገናኝቶ ቢሆን ኖሮ በምን ጉዳይ ላይ ሊግባቡ ይችላሉ? ህወሀት አብዛኛውን የትግራይ ብሶም ሙሉ ሙሉ ትግራይን በያዘበት ሁኔታ ውስጥ ታንኩም መድፉም በተገቢው በታጠቀበት ሁኔታ ውስጥ በምን ጉዳይ ላይ መነጋገር ለመግባባት ይቻላል? ሌላው ቀርቶ ጦርነቱን ከጀመሩ እና ትንሽ እንቅስቃሴ ካደረጉ በኋላ መስከረም አንድ ያለምንም ቅድመ ሁኔታ ለመነጋገር ፈቃደኝነታቸውን ገልጸውም ቢሆን የአፍሪካ ህብረት ያዘጋጀው ለጥቅምት 8 ለፈረንጆቹ ማለት ነው፣ በእኛ አቆጣጠር ለመስከረም 28 የታቀደው ስብሰባ በተባለው ቀን ተካሂዶ ቢሆን እንኳን የኢትዮጵያ መንግስት አሁን ባለው ቁመና ላይ ሆኖ ድርድሩ ጋር ሄድም ነበር። ራሳቸው በሎጂስቲክ አሳበው ቀኑ እንዲራዘም ተደረገ። መስከረም 28 የነበረው በመራዘሙ የኢትዮጵያ መንግስት ምን አገኘ? ጥቅምት 7 ሽሬን፣ ከዛ በኋላ አክሱምን፣ ከዛ በኋላ አድዋን፣ ከዛ በኋላ እንግዲህ የት አካባቢ እንዳለ ራሳቸው የሚክዱት ነገር አይመስለኝም። ዛሬ እነ ጀነራል ታደሰ ወረደ ባለፈው መግለጫ ሲሰጡ እንዲያድርገዋል እንዲያድርገዋል ያሉ እና ተመልሰን ሽምቅ ውጊያ እንገባለን የሚል ነገር ሲናገሩ የቲፒኤልኤፍ ካምፕ ሀዘን በሀዘን ሆነ። ከዛ ሁሉ ነገር በኋላ እንደገና ተመልሰን ወደ ሽምቅ ውጊያ ልንገባ ነው ወይ የሚል እሳቸው ለማጽናናት ብለው የተናገሩት ነገር ድብታና ድንጋጤ ሲያስከትል፣ አሁን በዚህ በዚህ ቦታ ማጥቀተን የሆነ ነገር ማአት ነገር አውሩና አለው አለውና ሳይመታው ቀረ እንደሚባለው ይሄን አደረገ እንዲያን ምናምን ተብሎ የተያዘ ቦታ የለም፣ የተለቀቀ እንትን የለም። ሰበር ነው ምንድን ነው ዜና ብለው በቀደም አቀረቡ። እውነተኛው ነገር ግን ትላንትና ለዚህ ለድርድሩ ድምቀት ብለው በሆነ ቦታ ላይ ወደ ተንቤን ምናምን አካባቢ ሞክረው ለአንዴና ለመጨረሻ ጊዜ ዋጋ መቅመሳቸውን የሚገልጹ ነገሮች ነው እየሰማን ያለ ነው። ስለዚህ ሁለተኛው ድርድር ላይ መስከረም 28 ከሚሆን አሁን ምንድነው ጥቅምት 24 ሲሆን የኢትዮጵያ መንግስት ሁሉን ነገር በእጁ ባስገባበት ሁኔታ ውስጥ እየተካሄደ ያለ ድርድር ስለሆነ በንግግሩ ሰላም አይመጣም ሳይሆን እኔ ሰላም ሊመጣ ይችላል። ሰላም ሊመጣ የሚችለው ምንድን ነው? ጥያቄ ውስጥ የማይገባ ድርድር ውስጥ የማይገባ ባለፈው የውጭ ጉዳይ ሚኒስትር እና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንደተናገሩት ሶስት ጊዜ አሁን ከብዥታ ከጥርጣሬ ውጭ ነው ለዓለም አቀፉ ማህበረሰብም የመጀመሪያው ጦርነት እነሱ ናቸው። ሁለተኛው ጦርነት ማንም ጥያቄ የሚያነሳበት አይደለም፣ ራሳቸው ነው ከእንትን የኢትዮጵያ መንግስት የተናጠል ተኩስ አቁም ሲል አይ መብራቱንም ሁሉንም እናስለቀቃለን ብለው ገፉ ቀጠሉ። ያው መሄድ የሚችሉበት ድረስ ሄዱና ከዛ በኋላ ቆሙ። ሁለተኛ የነሱ ነው። ሶስተኛውን የምራሱ የአሜሪካው መልእክተኛ ማይክ ሀመርም እንደገና የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ባወጧቸው መግለጫዎች ላይ ግልጽ አድርጓል። ሶስቱም ጦርነት በእነሱ የተነሳ ነው። ስለዚህ አራተኛ ጦርነት የኢትዮጵያ መንግስት በፍጹም አልፈቅድም ብሏል። ሀገሩ እንዲተራመስ እልቂት እንዲወርድ ነግስ ፈቃደኛ አይደለም። ስለዚህ እዚህ ደረጃ ላይ ከደረስም በኋላ የኢትዮጵያ መንግስት እንደሚለው ሰዎቹ መሳሪያቸውን ከፈቱ
መሳሪያቸውን ካስቀመጡ የሚተኩሱበት የሚገድሉበት ሀገር የሚያምሱበት ሁኔታን ካጡ ይህኛው ላይ የኢትዮጵያ መንግስት ጥያቄ ውስጥ የሚያስገባ ሁኔታ ውስጥ ያለ አይመስለኝም። ህዋቶችም አሜሪካኖችም ሌላው ቀርቶ አፍሪካ ህብረትና የጸጥታው ምክር ቤት ያሉ ሶስቱ የአፍሪካ ሀገራትም በአስቸኳይ ጦርነቱ ይቁም የሚለው ነገር ሲመጣ የኢትዮጵያ መንግስት ጸንቶ እየቀጠለ ያለው በአስቸኳይ የመጀመሪያ መሳሪያ መፍታት አለባቸው ነው። ስለዚህ መሳሪያ ለመፍታት ከወሰኑና ከእውነታው ጋር ራሳቸውን ካስመሙ ሰላም ሊመጣ ይችላል። መሳሪያ ሳይፈቱ ግን ሰላም የሚባል ነገር ሊመጣ የሚችለው ያው በጉልበትና በኃይል ብቻ ነው። እንግዲህ ምናልባት እንደተባለው ንግግሩ እስከ ረቡዕ ምናምን ሄዶ ከዛ በኋላ አንድ በጎ ምዕራፍ ላይ ከተደረሰ ጥሩ ነው። ያለዛ ደግሞ ያው ተጨማሪ ከተሞች በኢትዮጵያ መንግስት እጅ መውደቃቸውን ያው የምንሰማበት ሁኔታ ነው የሚከተለው።